مصاف እንደሚናገሩ በክርስቶስ ኢየሱስ ባለው የህይወት መንፈስ ህግ የሚመላለሱን ሰዎች ይፈልጋል። እግዚአብሔር ቃል እንደገና እንደሚናገሩ ኃጢአትንና ዓለማዊ ምኞትን ክደን የምንኖርበት የትኛው የህይወታችሁ ክፍል ነው? እግዚአብሔር ሱፐርቪዥን ስር ያለው ትዳራችሁ ነው? አገልግሎታችሁ ነው? ፋይናንሳችሁ ነው? ከሰው ጋር ያላችሁ ግንኙነት ነው? የትኛውስ ነው ከእግዚአብሔር ውጪ የተቀመጠ? ዛሬ አንድ ውሳኔን እግዚአብሔር ይፈልጋል። አንድ ውሳኔ። ያ ውሳኔ ህይወታችሁን የሚያጸናው ውሳኔ ነው። ያ ውሳኔ የዛሬውን መጎብኘታችሁን የሚያጸናው ውሳኔ ነው። እግዚአብሔር በመህረቱ ቢፈውሳችሁ መልካም ነው። ግን ያ በህይወታችሁ ሊጸና ያስፈልጋል። ዛሬ እግዚአብሔር ወደኛ የመጣው እንደከዚህ በፊቱ በማስተገሻ እንድንኖር አይደለም። ግን በህይወታችሁ የሚጸና አንዳች ነገር ዛሬ እንዲተከልላችሁ ይፈልጋል። ዛሬ ምሽት እግዚአብሔር በሚሰራበት ጉባኤ በመገኘታችሁ ደስተኛ ናችሁ? ደስተኛ ከሆናችሁ ከዚህ የበለጠ ለጌታ የሚገባውን ምስጋና ክብር ለመጨረሻ ሃሌሉያ የአርብ ምሽት የእግዚአብሔርን ክብር የእግዚአብሔርን ኃይል የምንካፈልበት ምሽት ነው። ዛሬ በዚህ ስፍራ በመንም ሁኔታ መጣችሁ ቢሆን ከጌታ ኃይል ጋር ተገናኛላችሁ። አሜን። ያንን የሚያምን ሰው አለ? በእውነት የምሽት ኤንካውንተር ምሽት ይሆንላችሁ። ያንን የምታምኑ ከሆናችሁ ዛሬ የኤንካውንተር ምሽት ይሆንላችሁ። አሜን። ሰው ከእግዚአብሔር ኃይል ጋር ሲገናኝ እግዚአብሔር ራሱ ሰውን ሲገናኘው ከዛ በኋላ ህይወቱ እንደነበረ ሆኖ አይቀጥልም። አሜን። ዛሬ በዚህ ስፍራ በዛ አመነት የመጣ ሰው ካለ እንደዛው ልክ እግዚአብሔርን ኢንካውንተር የሚያደርግበት ጊዜ ይሆንለታል። ሃሌሉያ። የጌታ ኃይል በመካከላችን አለ። የጌታ መገኘት በመካከላችን አለ። አሜን። ዛሬ ከእግዚአብሔር መገኘት ጋር መነካካት ይሆንላችኋል። አሜን። ሃሌሉያ። በየትም ሁኔታ ውስጥ ሆናችሁ ዛሬ መጣችሁ ቢሆን ከእግዚአብሔር ኃይል ጋር መገናኘት ይሆንላችኋል። እግዚአብሔር ለዚህ ጊዜ ሲናገረን ምን ብሎናል? ይህ ጊዜያችሁ ነው። It is your season ብሎናል። የምን ጊዜ ነው? የመጎብኘት ጊዜ፣ የፈውስ ጊዜ፣ የነጻነት ጊዜ፣ የበረከት ጊዜ፣ የመስፋፋት ጊዜ ነው። ሃሌሉያ። ዛሬ ከጎናችሁ ያለውን ሰው ከመቀመጣችሁ በፊት በሉት፣ ከክርስቶስ የተነሳ የተወሰነ ለጊዜ መጥቶልሃል። እግዚአብሔር ከፍ እንድትል የወሰነው ጊዜ፣ እንድትባረክበት የወሰነው ጊዜ፣ እንድትፈወስበት የወሰነው ጊዜ፣ ነፃ እንድትወጣበት የወሰነው ጊዜ፣ በኃይሉ በክብሩ እንድትሞላበት የወሰነው ጊዜ ከክርስቶስ የተነሳ ዛሬ ወደ አንተ ቀርቧል። ዛሬ በጌታ በኢየሱስ ስም ወደዛ ጊዜያችሁ መግባት ይሆንላችኋል። ሃሌሉያ። ይሄንን እግዚአብሔር ተናግሮናል። ከዚህ 21 ቀን ጾም ጸሎታችን በኋላ በእውነት ወደዚህ ሲዝናችን የምትገቡበት ጊዜ አሁን ነው። ብሬክስሩን እንደሚቀበል የሚያምን ሰው አለ? ሃሌሉያ። ጌታ በመካከላችን አለ። የጌታ መንፈስ በመካከላችን አለ። ቢዚ ሆኖ ነው ያለው። ብሬክስሩአችን ያደለ ቢዚ ሆኖ ነው ያለው። ይኸውላችሁ እግዚአብሔር በሚሰራ ጊዜ ብርቱ ሆኖ መቀበል መልካም ነገር ነው። ከመቀመጣችሁ በፊት ሁልጊዜ የምለው አለ። ያ ከገባኝ በኋላ ህይወቴን ስለቀየረው ማለት ነው። እግዚአብሔር ጋር ያለኝን ግንኙነት ቀይሮታል። አገልግሎቴን ቀይሮታል። እግዚአብሔርን ድምጽ የምሰማበት ምረዳበት የቀየረ አንድ ነገር አለ። እግዚአብሔር ሁልጊዜ በሲዝን የሚሰራ አምላክ ነው። በወቅት የሚሰራ አምላክ ነው። በቀናት አይገደብም፣ በአመታት አይገደብም፣ በሰዓት አይገደብም። እግዚአብሔር ወቅትን በመቀየር የሚሰራ አምላክ ነው። እህን ታምናላችሁ? እህንን ብያችሁ ከዛ ጸልያለን። እግዚአብሔር በሲዝን የሚሰራ አምላክ ነው። በቀን አይደለም፣ በአመት አይደለም። ይኖ እግዚአብሔር በአመት የሚሰራ ቢሆን ኖሮ የናንተ ህይወት ታሪክ እስኪለወጥ ድረስ 2015ን መጨረስ ይጠበቅባችኋል። ወይም እግዚአብሔር በሰዓታት የሚሰራ ቢሆን ኖሮ የሆነ ሰዓትን ማለፍ ይጠበቅባችኋል። ግን እግዚአብሔር በሲዝን የሚሰራ አምላክ ነው። በአመታት የሚሰራ ቢሆን ለአንድ አመት ሰርቶ አንድ አመት ይተዋችሁ ነበር።
የሰው ስለይት እንደዛ ነው አይደለም ለአምስት አመት አብራቻው ይሆናል ከዛ ይተዋቻል ለአስር አመት አብራቻው ይሆናል ከዛ ይተዋቻል ግን እግዚአብሔር በወቅት የሚሰራ አምላክ ነው ወቅትን አንዴ ከከፈተ በኋላ ከህይወታችን ላይ አይዘጋው ልክ እንደዛው ደግሞ በህይወታችን ላይ ለአስር አመት ለአስራ አምስት አመት ለሃምሳ አመት ምናልባትም በትውልዳችሁ ቆይቶ ለአምስት መቶ ለስድስት መቶ አመት የቆየ እርግማን ወቅት ካለ ደግሞ በአንድ ጊዜ ይዘጋዋል ሲዝን ማለት ያ ነው አንድ ጊዜ ይከፈታል አንድ ጊዜ ይዘጋል የርግማን ሲዝን ተከፍቶ ከሆነ ለምንም ያህል ጊዜ ሊሆን ይችላል ዛሬ እግዚአብሔር ያንን ዘግቶ አዲስን ወቅት ይሰጣቸዋል የበረከትን ወቅት ይሰጣቸዋል የነጻነትን ወቅት ይሰጣቸዋል ጎናቸው ያለውን ሰው ይሄንን አብስሩት ይሄንን አብስሩት ወደ አዲሱ ጊዜ ትገባለህ ከክርስቶስ የተነሳ ይህ ጊዜ ወደ አንተ ቀርቧል ለዘመናት ትውልድ የጠበቀው አባቶች የጠበቁት እናቶች የጠበቁት ቤተክርስቲያን የጠበቀው ያኔ በረከት ጊዜ ዛሬ ከክርስቶስ የተነሳ ወደ አንተ ቀርቧል ሃሌሉያ ዛሬ ይህንን ታምናላችሁ ያ ከሆነ በእውነት እግዚአብሔር አዲስ ወቅትን ያገናኛችኋል ሃሌሉያ ተባረኩ ተቀመጡና ጥቂት ነገር ከእግዚአብሔር ቃል ከተካፈልን በኋላ ወዲያ ወደ ጸሎት እንሄዳለን የዛሬው መልእክቴ ርዕስ በፊቴ ተመላለስ ይላል ይህንን በዚህ ሳምንት እግዚአብሔር በደም ለልቤ ሲናገረኝ ነበረ ለእናንተ እንድናገረው ይህንን እንደ መልእክት ሰጥቶኛል በፊቴ ምን በል ተመላለስ ዘፍጥረት ምዕራፍ 17 ላይ ከቁጥር 1 ጀምሮ እግዚአብሔር ለአብርሃም ተገልጦ የተናገረውን አነባዋለሁ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ በፊቴ ተመላለስ ፍጹምም ሁን ቃል ኪዳኔን በእኔና በአንተ መካከል አደርጋለሁ እጅግም አበዛሃለሁ አለው በፊቴ ተመላለስ እና ምን ሁን ፍጹም ሁን ዛሬ እግዚአብሔር በፊቴ ተመላለሱ ይላችኋል በእግዚአብሔር ፊት የሚመላለሱ ሰዎች ሁልጊዜም ለከበረ ፍጻሜ የታቀዱ ሰዎች ናቸው እግዚአብሔርን ቪዚት የሚያደርጉ ሳይሆን በፊቱ ምን የሚሉ ሰዎች የሚመላለሱ ሰዎች የሚጸልዩ ሰዎች ሳይሆን በፊቱ ምን የሚሉ ሰዎች የሚመላለሱ ሰዎች ብዙ የሚጠይቁ ሰዎች እግዚአብሔር አሉት የሚከራከሩት ብዙ ሰዎች አሉት የሚያመጹበት ብዙ ሰዎች አሉት የሚያለቅሱም ብዙ ሰዎች አሉት ግን በፊቱ የሚመላለሱትን እግዚአብሔር ከነዚህ ሁሉ ለይቶ ያያቸዋል ኤልሻዳይነቱን ይገልጥላቸዋል እግዚአብሔር ለአብርሃም በኤልሻዳይነቱ ተገናኘው ምን አለው እኔ ኤልሻዳይ ነኝ እኔ ኤልሻዳይ ስለሆንኩ ምን አርጋለሁ በፊቴ ተመላለስ ሁሉን የሚችልን አምላክ እግዚአብሔርን የምታውቁት በፊቱ ስትመላለሱ ነው በእግዚአብሔር ፊት የሚመላለስ ሰው እግዚአብሔርን ኤልሻዳይነት ይመለከታል ሌላው ሌላውን ሳይዱን ያያል ግን በፊቱ የሚመላለስ ግን ሁሉን ቻይነቱን ያያል የእግዚአብሔር ቃል ኪዳን በህይወቱ ይጸናል እግዚአብሔር አብርሃምን በዚህ ሊገናኘው ሲፈልግ የሰጠው ምንድነው በፊቴ ተመላለስ አለው እግዚአብሔር እንደምታውቁት ሁሉን የሚያይ አምላክ ነው ሁሉን የሚመረምር ሁሉን የሚያቀ አምላክ ነው የሰውን ልብ ጥልቀት ሁሉ የሚመረምር አምላክ ነው ሰው እግዚአብሔር በፊቴ ተመላለስ ሲል ምን ማለቱ ነው እግዚአብሔር የማያየው የለም የማያውቀው የለምን ለምን አብርሃም በፊቱ እንዲመላለስ እግዚአብሔር ፈለገ በእግዚአብሔር ፊት መመላለስ ማለት እሱ በሚወደው መሆን ማለት ነው በእግዚአብሔር ፊት መመላለስ ማለት በሁሉውናው መመላለስ ማለት ነው ዛሬ በዚህ ስፍራ ያላችሁ እግዚአብሔር እንደተናገረን ያ ወቅታችሁ ቀርቧል የበረከታችሁ ወቅት ቀርቧል የመጎብኘታችሁ ወቅት ቀርቧል ይህ ወቅት ምን አይነት ወቅት ነው ካላችሁ የእግዚአብሔርን ኤልሻዳይነት የምታዩበት ወቅት ነው ለዛ ነው ዛሬ እግዚአብሔር በፊቴ ተመላለሱ እያለ ያለው በእግዚአብሔር ፊት የሚመላለስን ሰው በህይወቱ የእርግማን ወቅት ሊሆን አይችልም ምክንያቱም መኖሪያው የእግዚአብሔር መገኘት ነው እንዲህ አይነት ሰዎች እግዚአብሔር በሚያዩ ስፊር ውስጥ የሚመላለሱ ሳይሆን እግዚአብሔር በሚኖርበት ክልል ውስጥ የሚኖሩ ናቸው እግዚአብሔር የሚያዩ ስፊር ምንድን ነው ካላችሁ ምድርን ነው በምድር የሚኖሩን ሁሉ እግዚአብሔር ያያል አራዊቱን ያያል እንስሳውን ያያል ሰውን ያያል መልካሙን ክፉን ይመለከታል ግን በእግዚአብሔር ፊት የሚመላለስ ግን በዚህ ሁሉ መሃል የሚውል ሳይሆን እግዚአብሔር በሚወደው ስፍራ የሚውል ሰው ነው እግዚአብሔር ባለበት ስፍራ የሚውል ሰው ነው እግዚአብሔር በሚገኝበት ስፍራ የሚውል የሚኖር ሰው ነው በእግዚአብሔር ሱፐርቪዥን የሚኖር ሰው ነው
እግዚአብሔር ዛሬ የሚፈልገው ሰው ምን አይነት ሰው ነው? እግዚአብሔር በኤልሻዳይነቱ የሚገናኘው ሰው ምን አይነት ሰው ነው ካላችሁ በሱ ሱፐርቪዥን የሚኖረውን ሰው ነው። የሚበላ የሚጠጣም ብቻ ሳይሆን ሲበላ በእግዚአብሔር እየታሰረ የሚበላ ሲጠጣ በእግዚአብሔር እየታሰረ የሚጠጣ ሲያስብ በእግዚአብሔር እየታሰረ ሆኖ የሚያስብ በዛ ክልል ውስጥ የሚኖርን ሰው እግዚአብሔር ኤልሻዳይ ይሆንለታል። ለሌላው እግዚአብሔር ብዙ ነገር ነው ግን በፊቱ የሚመላለስ ሰው ግን እግዚአብሔር ኤልሻዳይ ይሆንለታል። ሁሉን የሚችልበት በሉል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። በፊቱ መመላለስ እግዚአብሔር ኤልሻዳይ ሆኖ በሚሰራበት ስፍራ ውስጥ መመላለስ ማለት ነው። እግዚአብሔር ሁሉን ይችላል አይደለም? ሁሉን ይችላል። ግን በመድር ብዙ ችግር አለ። በመድር ብዙ ለቅሶ አለ። ለምንድን ነው ያ ይሆነው? ያ የኤልሻዳይነቱ ክልል አይደለም። እግዚአብሔር ኤልሻዳይ ነው ግን ኤልሻዳይነቱን የሚገልጥበት ክልል አይደለም። ምክንያቱም የፈቃዱ ክልል አይደለም። ግን በፊቱ የሚመላለስ እስቲ በፊቱ የሚመላለስ በሉስቲ በፊቱ መመላለስ ማለት ፈቃዱ ሙሉ በሆነበት ስፍራ መመላለስ ማለት ነው። በዛ ስፍራ የሚኖር ሰው ግን እግዚአብሔር ኤልሻዳይ ይሆንለታል። በሉል መጠጊያ የሚኖር ሁሉን በሚችል አምላክ ምን ውስጥ ያድራል? ጥላ ውስጥ ያድራል። ኤልሻዳይ ይሆንለታል ማለት ነው። ይህንን ከተረዳን እግዚአብሔር በሚፈልግበት ስፍራ ሁሉ ጊዜ እንገኛለን። ያ በሚሆን ጊዜ እግዚአብሔር ኤልሻዳይ ይሆንልናል። የፈቃዱ ክልል እስቲ የፈቃዱ ክልል በሉ እስቲ። ምን አይነት ክልል ነው ይሄ? መዝሙር 1 ላይ ታስተውሳላችሁ አይደለም? ምስጉን ነው በክፎች ምክር ያልሄደ በዋዘኞች ወንበር ያልተቀመጠ አይደለም? በአጣን መንገድ ምን አለ ያላለ ያልቆመ ነገር ግን በእግዚአብሔር ህግ ደስ ይለዋል። ህጉንም ምን ያደርጋል? በቀንና በሌሊት ያስባል። ይሄ እግዚአብሔር የፈቃዱ ክልል ነው። በዚህ ለሚመላለስ ሰው እግዚአብሔር በእውነት ኤልሻዳይ ይሆንለታል። አዳምና ሔዋን በዚህ ውስጥ የመመላለስ ፕሪቪሌጅን አግኝተው ነበር። ቀንን ሌሊትን በዚህ ውስጥ የመኖር እድል ነበር ያገኙት። በኤደን ገነት ሳሉ ታስተውሱ ከነበረ ያንን ኃጢአት ከሰሩ በኋላ ስተትን ከሰሩ በኋላ እግዚአብሔር በማታ ይመላለስ ነበር ይላል። በኤደን ገነት መካከል ምን ይል ነበር? ይመላለስ ነበር። በዛ ስፍራ ውስጥ ነበር እንዲኖሩ እድል የተሰጣቸው። ሲወድቁም ይወደቁት ከዛ እድል ከዛ አጣ ነው። እግዚአብሔር ፈቃድ በሙላት ካለበት ብርሃን ከሆነ ስፍራ ጨለማ ከሌለበት ስፍራ ከዛ ስፍራ ነው ወይም ከዛ እድል ነው ይወደቁት። ከዛ በተባረሩ ጊዜ ወደ ሌላው ክፍል ወጡ። ወደ ሌላው ክፍል ወጡ። ተቅበዝባዥ ወደ አለበት አይንም ታስተውሳላችሁ አይደለ? ከዛ በኋላ ከእግዚአብሔር ፊት ምን አለ ይላል? ወጣ ይላል። ዲፓርት አደረገ ከእግዚአብሔር ፊት ማለትም ከእግዚአብሔር የፈቃዱ ክልል ማለትም በፊቱ መመላለስን አቆመ። የዛን ጊዜ ወጣ ወደ ተቅበዝባዡ ዓለም ወጣ። በዛ ስፍራ እግዚአብሔር ኤልሻዳይ ሊሆንለት አልቻለም። ድሮ እግዚአብሔር ይመግባቸዋል ያቀርብላቸዋል እግዚአብሔር ሁሉን ነገር ያደርግላቸዋል። ከዛ በኋላ ግን ያን ኤክስፒሪየንስ ማድረግ አቃታቸው። ለምን? ከፈቃዱ ክልል ወጣዋል። ዘፍጥረት ምዕራፍ 4 ቁጥር 16 ላይ ታስተውሳላችሁ አይደለም? ቃይንም ከእግዚአብሔር ፊት ወጣ ከኤደንም ወደ ምስራቅ በድኖ ምድር በኖድ ምድር ምን አለ ይላል? ተቀመጠ። ዛሬ በዚህ ስፍራ ያላችሁ ሰዎች እግዚአብሔር መልካምን ነገር ይዞላችኋል። ግን በምን ምድር ተቀምጣችኋል? የተቀመጥንበት ምድር የምንኖርበትን ሁኔታ ይወስናል። የተቀመጥንበት ምድር እግዚአብሔር ለኛ የሚሆነውን ነገር ይወስናል። ዛሬ ግን ወደ እግዚአብሔር ፈቃድ ወደፊቱ በፊቱ ወደ መመላለስ አንድ ሰው ከተመለሰ እግዚአብሔር ኤልሻዳይ ይሆንለታል። ምን ማለት ነው ይሄ? ታቃላችሁ አይደለም? በመድር በዚህ አሁን በምን ኖረው ህይወት ብዙ ተንኮል አለ። ለምሳሌ አንድ ቀን ያጋጠመኝ ኤክስፒሪየንስ ነው። እንደዛ ሰምቼ ስለማላቅ ልጅ ነበርኩኝ ለዛ ልቤ በጣም ደነገጠ። እቃ ስትሸጡ እንደዚህ አይነት ነገር አለ አይደለ? እናንተ መቼስ ብዙ ንግዱን ስፍራ ስለምትሉበት ታቆታላችሁ ከኔ ተሻለ። ለምሳሌ በዚህ ሀገር እቃ ሲሸጥ የሀገሩ መንግስት ያንን ሱፐርቫይዝ ያደርጋል። ኦዲት ይደረጋል። ደሞዝ ሲሰጣችሁ ደሞዛችሁ ኦዲት ይደረጋል አይደለ? በመንግስት ይታወቃል።
አንድ ትራንዛክሽን ስትፈጽሙ አንድ ፔኒ ከኪሳችሁ ሲወጣ አንድ ሳንቲም ከኪሳችሁ ሲወጣ መንግስት ያቀዋል ያ በመንግስት እየታሰረ ያለ ነው መንግስት የሚጠይቅበት የሚጠየቅበት ምን ይዘው ብር ላይ ምን ይላል ላምጪው ምን እንዲል ያስገድዳል እንዲከፈል ህግ ያስገድዳል ይላል ያ ማለት ህጋዊ የሆነን ትራንዛክሽን ሁሉ ህጋዊ በሆነ ብር ህጋዊ በሆነ ከረንሲ የሚፈጸመውን መንግስት ያቀዋል ያ መንግስት የሚያየው ነው በመንግስት ምን ውስጥ ያለ እይታ ውስጥ ያለ ነው ከዛ ደግሞ የሚወጡ ሰዎች አሉ ለምሳሌ አንድ ኤግዛምፕል ያለ ደረሰኝና በደረሰኝ ቃይ ይሸጣል አይደለ ለምሳሌ ወርቅ መስጠት ከሆነ በደረሰኝ ትሰጣላችሁ ወይም ያለ ደረሰኝ ትሰጣላችሁ ያለ ደረሰኝ ለሚደረገው መንግስት አልቃ አይገባም ለምሳሌ እኔና አንድ ሰው ትራንዛክሽን ብንፈጽም ያንን አያቆም መንግስት ያ ሰው እኔን ቢያታለለኝ ተጠያቂ ሊሆንበት አይችልም ለምን ከዛ እይታ ውጪ የሆነ ነው ከመንግስት የፈቃድ ክልል ውጪ የሆነ ነው ልክ እንደዛው ከእግዚአብሔር የፈቃድ ክልል ውጪ ሆኖ የሚኖሩ ሰዎች አሉ እግዚአብሔር ህይወታቸውን ኦዲት የማያደርገው ማለት ነው በክርስቶስ ኢየሱስ ወደዛ ክልል እንዲገቡ ድል አግኝተዋል ግን በዛ ክልል አይኖሩም ልክ እንደነዛ ሰዎች ማለት ነው ደሞዛቸውን እንደሚደብቁት ታክስ እንደሚያጭበረብሩት ለምሳሌ ደግሞ ከዚህ ከፋ ደግሞ በሰለጠነው ዓለም ምን ይደረጋል ሰዎች ብዙ ሀብት ካከማቹ በኋላ ብዙ ታክስ ይጠበቅባቸዋል ያንን ላለማድረግ ብራቸውን ወስደው ሌላ ክልል ላይ ያስቀምጡታል ኦፍሾር የሆነ አካውንት ይከፍታሉ የማይጠየቁበት ክልል ውስጥ ይከቱታል እዛ ጋ ያለውን ገንዘብ እዚህ ያለው መንግስት አያየው በዚሁ ተመሳሳይ አግባብ በእግዚአብሔር ቤት ውስጥ የሚኖሩ ሰዎች አሉ በክርስትና ይመላለሳሉ ክርስቶስ በሰጣቸው አዲስ ህይወት የእግዚአብሔርን ሁሉ ነገር አክሰስ የማድረግ የእግዚአብሔርን የፈቃዱን ክልል የማግኘት እድል አላቸው አዳምና ሔዋን ያን እድል ተወሰደባቸው ብለናል እግዚአብሔር ከገነት ምን አደረጋቸው ይላል አባረራቸው አስወጣቸው ከዛ ሲወጡ ያን የፈቃድ ክልል ምን እንዳያረጉ ነው የሆኑት አክሰስ እንዳያረጉ ነው የሆኑት ግን በክርስቶስ ኢየሱስ እግዚአብሔር ወደ እግዚአብሔር ጥልቅ ነገር የምንገባበትን እድል ሰጠን አንድ አደረገን ሰውና እግዚአብሔር አንድ ሆኖ ለዛ ነው ሰው በእግዚአብሔር ፈቃድ ክልል እንዲመላለስ ግን ያን ፕሪቪሌጅ አግኝተው ሰዎች በዛ ይመላለሱ ከዛ ይወጣ ህይወት ይኖራሉ ምን አይነት ህይወት እንደልባቸው የሚያስቡበት እንደልባቸው የሚያደርጉበት በልባቸው ያለውን ሐሳብና ሐሳብ ብቻ የሚፈጽሙበት ግን እግዚአብሔር የማያውቀው ህይወት እግዚአብሔር ኦዲት የማያደርገው ህይወት እግዚአብሔር የማይጠይቅበት የማይጠየቅበት ህይወት በእንዲህ አይነት ህይወት ስራት ሲመላለሱ ሰዎች ከእግዚአብሔር ኤልሻዳይነት ይጎላሉ እነሱ አያውቁትም ግን ራሳቸው ኤልሻዳይ ይሆናሉ በህይወታቸው ላይ እግዚአብሔር ሳይሆን ማን ይሆናል ራሳቸው ኤልሻዳይ ይሆኑበታል በእኔ ህይወት ራሴ ይማዝ እኔ ብቻ ይማዝ እኔ ብቻ የማደርግ እኔ ብቻ የምቆጣጠር በሆንኩ ጊዜ በራሴ ህይወት ራሴ ኤልሻዳይ ይሆንበታል ህይወቴን አድነዋለሁ ወይ አጠፋዋለሁ እግዚአብሔር ኤልሻዳይ መሆን አይችልም ከእግዚአብሔር የፈቃድ ክልል ውጪ የሆነ ህይወት ማለት ይሄ ነው አንዳንድ ሰው ደግሞ ምን ያደርጋል የተወሰነውን ህይወቱን ክፍል በእግዚአብሔር ዘንድ ያኖርና የተወሰነውን ከእግዚአብሔር ለይቶ ያኖረዋል ዛሬ ለልባችን እግዚአብሔር ይሄን እየተናገረ ነው እስቲ ጠይቁ የትኛው የህይወታችሁ ክፍል ነው በእግዚአብሔር ሱፐርቪዥን ስር ያለ ትዳራችሁ ነው አገልግሎታችሁ ነው ፋይናንሳችሁ ነው ከሰው ጋር ያላችሁ ግንኙነት ነው የትኛውስ ነው ከእግዚአብሔር ውጪ የተቀመጠ እግዚአብሔር የማያዝበት የህይወታችሁ ክፍል የትኛው ነው እግዚአብሔር የማይመለከተው የህይወታችሁ ክፍል የትኛው ነው ከእግዚአብሔር ፈቃድ ክልል ውጪ የሆነ አገልጋይ ሆኖ ሰው በዛ ይመላለሳል መሪ ሆኖ ሰው በዛ ይመላለሳል ክርስቲያን ሆኖ ሰው በዛ ይመላለሳል ያ ጊዜ የጨለማው ዓለም ያንን ክፍል ይቆጣጠራዋል በቤተ ክርስቲያን ብዙ ጥያቄ አለ ሰዎች ይጠይቃሉ እንዴት እኔ በጌታ ቤት እየተመላለስኩ እንዴት እኔ ከእግዚአብሔር ጋር እየኖርኩ እግዚአብሔርን ቃል የማነብ የምጸልይ ሰው በህይወቴ እንዴት እንደዚህ ይሆናል ትዳሬ እንዴት በደዌ ይያዛል አገልግሎቴ እንዴት በደዌ ይመታል ቤቴ እንዴት በመቅሰፍት ይመታል የልጆቼ ህይወት እንዴት እንደዚህ ይሆናል እዚህ ብዙ የምንሰማቸው እንዴቶች አሉ ዛሬ ምን አልባት ወደ እግዚአብሔር ቤትም ይዞን የመጣው በፊቱ መመላለስ ሳይሆን እንዴት ሊሆን ይችላል
بفيتو لمتايت بكزابير فيت لمدست يميقبون لكزابير لمادرق هيو تاتشن لمستت يمتان بتسايهون جن انديتي زون يمتان لنون انشلال زاري كزابير يتناقر يالو كزين او كلل ودهزين او كلل مشاقر يتشال زاري انديتي زواتشو كمتا كزابير ملكام املاكنو يعني انديتي ملسوال جن بفك عدو ستمرال لسو جن السوء الشاداي يهون الله تشوال يا مالت انديت يمي بالت اياك يهولو ينسال ينسال انديت تداري انديت اندزي هنا اقل قلوتي انديت اندزي هنا ليس اللي يالوكو اكزابير اللي يسات اين تدارنو لمن يو يسات اين اقل قلوتنو يسات اين قواتنو تسقانو بزانو ياقل اقل قلوت جن هيوتي انديت بزي دوي متال على مساكات انديتي نورال جرام قابات انديتي نورال جلما انديتي نورال هازن لقصو انديتي نورال زاري وغنو تشي اكزابير اندنت ايك امي فلقو يانن سفرا يتن دادبك رونو بلباتشنوست يتن دادبك ينو لباتشنوست اكزابير اماي ناقرو كفلال مزعف كدوسي ناقر لبهن عطبك اتبك من يلال كزابوهلا يهيوات من بزال موجعه يهيوات موجعه بلبوستن يالو جن اكزابير اماي ناقرو يلباتشن كفلال بتبيت يتشفنا بالا ماوك يتشفنا بالا مفلق بالا مامن يتشفنا يا مالت زاري اكزابير دمس ودن نانتا بيمتا سلاقل قلوتا اتشو تناقرو اتشو قنت دارا اتشونا ينكو اكزابير لمسالي بفيت يتملا لسو بلو زاري يتناقرنو عرلم قنا قل قلوتا اتشو نكتوت تدارا اتشونا ينكو لمن تدار كجربا تدبقوال ليج كجربا تدبقوال اوتونا مسونو تدبقوال راسو عزاش هنود تدبقوال اكزابير سراتي ما يغزاو اوتونا مسي هوني هي وتكفل زاري يتنغونو يا كفل باونت اكزابير قالو ود برهاني اوتوال زاري ياندندو دوي كهيوتاچو لا ينسال بتدار وسط يتدبق دوي كاله زاري باكزابير قال برهاني يوتال اوتونا مسي هوني هي وتكفل يتنغونو اكزابير ما يناغرو እግዚአብሔር የማይናገረው ማለት የትንቢት የማይመጣለት ማለት አይደለም ግን የማያቃነው የማያስተካክለው በዛው ልክ ደግሞ እግዚአብሔር ፕሮግረስ የማይሰጠው የማይባርከው የማይነካው የህይወታችን ክፍል የትኛው ነው ዛሬ በጌታ በኢየሱስ ስም በዚህ ብርሃን ከተደበቀበት ጫካ ይወጣል አሜን ያ በሚሆን ጊዜ ህይወት ይሞታል ትዳር የሚሞተው የዛን ጊዜ ነው ወይም አገልግሎት የሚሞተው የዛን ጊዜ ነው ከሰው ጋር ያላችሁ ሪሌሽንሺፕ የሚሞተው የዛን ጊዜ ነው ምክንያቱም እግዚአብሔር ቃል በመጣ ጊዜ የማይነካው ስፍራው ስለተደበቀ በመንደን የተደበቀው በፈቃዳችን ተደብቋል ዛሬ ግን በእውነት ያንን ወደ እግዚአብሔር ፈቃድ ክልል ካስገባችሁት የእግዚአብሔርን ኤልሻዳይነት ተመለከታላችሁ እግዚአብሔር ታቃላችሁ ስፍራን ሼር የማያደርግ አምላክ ነው የማይነካካ አምላክ ነው እኛ የደበቅነውን ስፍራ እግዚአብሔር ሊነካው አይችልም እኛ የሸሸግነውን እግዚአብሔር ሊነካው አይችልም ዛሬ ግን በእምነት በመንፈስ ቅዱስ ኃይል ወደፊት እንደሚመጣ አምናለሁ ያ በሚሆን ጊዜ ደዌ እንዳለ ይወጣል አሜን ሃሌሉያ ምንድነው ሰውን አሁን ለምሳሌ ይሄንን ስትናገሩ አንዳንድ ሰው የሆነ ነገር ስትናገሩ ለምሳሌ ውሸት ካለ ያ ፓርቲ ከነክ ነው አይደለ ዋሽቶበት ከሆነ ወዲያ ወዲያ ከላይ ከላይ ይለዋል ልክ እንደዛ እግዚአብሔርም ፈቃድ ክልል የማይገዛው ስፍራ እንደዚሁ ከላይ ከላይ የሚለው ስፍራ ነው ዓለማዊነት ያለበት ጨለማ ያለበት ሰዋዊነት ያለበት ክፍል ማለት ነው እኔነት ያለበት ክፍል እግዚአብሔር በሚናገራችሁ ጊዜ አፈንግጦ የሚወጣው የህይወታችሁ ክፍል የትኛው ነው ዛሬ ለጸሎት ስትንበረከኩ እግዚአብሔር ሲናገራችሁ የማይነካው ክፍል የትኛው ነው? ተመሳሳይ ሆኖ የሚቀጥለው አገልግሎታችሁ ፕሮግረስ ያደረገ ምንድነው ግን በህይወታችሁ እየተመታ ያለው? ወይም ደግሞ ትዳራችሁ መልካም ሆኖ ምንድነው በህይወታችሁ እየተመታ ያለው? የጸሎት ህይወታችሁ ነው? ከእግዚአብሔር ጋር ያላችሁ ግንኙነት ነው?
ዛሬ ያንን ወደ እግዚአብሔር ፈቃድ ክልል ማምጣት ያስፈልጋል። በእግዚአብሔር ቤት ውስጥ ብዙ አይነት ሰዎች አሉ። ግን ሁለት የተለያዩ ሰዎች ምን አይነት ሰዎች ናቸው? አንድ ክርስቶስን አውቀው በክርስቶስ ፈቃድ እሱ በሰጣቸው የህይወት ስርዓት የሚመላለሱ፣ ሌላኛው ደግሞ ያንን ፕሪቪሌጅ አግኝተው ያንን የማይጠቀሙበት ነው። ሁል ጊዜ እንዴት በህይወታቸው ይኖራል? ጥያቄ በህይወታቸው አለ። ተመሳሳይ ችግር በሁለት ሰዎች መሃል ኖሮ ግን አንደኛው ላይ እንዴት ተመለከታላችሁ? confusion ግራ መጋባት። እግዚአብሔር የሰላም አምላክ ነው። እግዚአብሔር የጸጥታ አምላክ ነው። የእግዚአብሔር ቃል ወደ ህይወታችሁ ሲመጣ መጀመሪያ የሚያደርገው ሰላምና ጸጥታን ያሰፍናል። ያ ችግር እንዳለ ሊሆን ይችላል። ጥያቄያችሁ እንዳለ ሊሆን ይችላል። ግን እግዚአብሔር መረጋጋትን ያደርጋል። ጥያቄያችሁ ይመለሳል። ጥያቄያችሁ የሚመለሰው ስትፈወሱ አይደለም። ዛሬ በዚህ ስፍራ ያላችሁም ሰዎች ይሄንን እመኑ። ያንን በመታመኑ ጊዜ እግዚአብሔር ኤልሻዳ ይሆንላችኋል። ታሞ የመጣ ሰው ካለ ጥያቄው የሚፈወሰው ሲድን አይደለም። ታስሮ የመጣ ሰው ካለ ጥያቄው የሚመለሰው ሲፈታ አይደለም። የሚያለቅስ ሰው ካለ ጥያቄው የሚመለሰው ያ የሚያለቅስበት ሁኔታ ሲስተካከል አይደለም። ግን እግዚአብሔር እናንተን ሲገናኛችሁ መጀመሪያ ያንን ጥያቄ ከህይወታችሁ ላይ ያነሳዋል። እንዴት የሚባልን ከህይወታችሁ ላይ ያነሳዋል። የእምነት ኪ ይዛጋር ነው። እግዚአብሔር ያንን ህይወታችን ክፍል በሚነካው ጊዜ፣ ብርሃን በሚያገኘው ጊዜ እንዴት የሚባል ይነሳል። ከዛ በኋላ በሽታ ሊቆይ አይችልም። ከዛ በኋላ ለቅሶ ሊቆይ አይችልም። ስቃይ መከራ ሊቆይ አይችልም። ምክንያቱም እንዴት የሚባል የለም። ጠላት የሚደበቀው በእንዴት ውስጥ ነው። እንዴት ግራ መጋባት ነው። ሃው እንዴት በህይወቴ ይሆናል? ያ ጨለማ ነው። ጨለማ ነው። ግራ መጋባት ነው። ጠላት የሚደበቀው በዛ ውስጥ ነው። ታማችሁ ከሆነ በዛ ውስጥ በሽታ ይደበቃል። እግዚአብሔር ግን ሲገናኛችሁ መጀመሪያ የሚመለሰው እንዴት የሚለው ነው። ዛሬ በጌታ በኢየሱስ ስም ከልባችሁ ላይ ይሄ ይንከባለላል። ማንሳት መመለስ አቀታችሁ ሊሆን ይችላል። ግን እግዚአብሔር ሁሉን ቻይ አምላክ ነው። ዛሬ ማንኛውም ኮንፊውዥን ከህይወታችሁ ላይ ገለል ይላል። ከዛ በኋላ በሽታ ሊቆይ አይችልም። ሐዘን ሊቆይ አይችልም። እርግማን ሊቆይ አይችልም። እርግማንን ፕሮሎንግ የምታደርጉት እንዴት እያላችሁ በጠየቃችሁ ጊዜ ነው። ግን የእግዚአብሔር መንፈስ በሚመጣ ጊዜ ግን ያንን ጥያቄ ያነሳዋል። መሸሸጊያው ይነሳል ማለት ነው። መደበቂያው ይገለጣል። ከዛ በኋላ ያንን ችግር አድሬስ ያደርጋዋል። በእግዚአብሔር ህይወት ስርዓት መመላለስ፣ በፊቱ መመላለስ፣ ታማኝ ሆኖ በፊቱ መመላለስ፣ እሱ በሚፈልገው ስፍራ መገኘት፣ በሚገዛበት ክልል መገኘት። ሉቃስ ወንጌል ምዕራፍ 1 ላይ ታስተውሳላችሁ አይደለ? ለዘካርያስ እግዚአብሔር ያደረገለትን። እግዚአብሔር ሁሉ ጊዜም ከእንደዚህ አይነት ሰዎች ጋር ጉዳይ አለው። እሱን ቪዚት የሚያደርጉ ሳይሆን ብዙዎች መተው ሄደዋል። ብዙዎች እግዚአብሔርን ጠይቀው ሲያገኙ ሄደዋል። ለክብርና ለፍጻሜ የሚያደርጋቸው ሰዎች ግን ጠይቀውት የሚሄዱትን ሳይሆን በፊቱ ሊመላለሱ ወደው የሚመጡትን ነው። ከነዛ ጋር አብሮ ይኖራል። እነዚህ አይነት ሰዎች ምን አይነት ሰዎች ናቸው ካላችሁ እንደ ሳሙኤል አይነት ሰዎች ናቸው። ለክብርና ለፍጻሜ የሚሆኑ እግዚአብሔር ሁሉ ጊዜ ለአብርሃም በዘፍጥረት ምዕራፍ 17 እንደተናገረው ቃል ኪዳኔን በቤትህ አጸናለሁ እንዳለው ከነሱ ጋር እግዚአብሔር ጸንቶ ይቆማል። ይኸው ለአምስት ዓመት ለአስር ዓመት አይደለም፣ ግን ለህይወት ዘመን እግዚአብሔር አብራቸው ይሆናል። ሳሙኤል በመጽሐፍ ቅዱስ እስከ መጨረሻ ድረስ እግዚአብሔርን አስከብሮ እንደዚሁም በእስራኤል ምድር ተከብሮ የኖረ ሰው ነው። ሳሙኤል ምን አይነት ሰው ነበር ግን ካላችሁ ከልጅነቱ ጀምሮ በእግዚአብሔር ፊት መመላለስን የለመደ ሰው ነበር። በእስራኤል ግን ብዙ የተቀባ ኃያላን ነበሩ። እንደነ ሳምሶን አይነቶች ነበሩ። እንደነ ሳውል አይነቶች ነበሩ። ግን እግዚአብሔር እስከመጨረሻው መንግስቱን ሊያጸናላቸው የፈለገ ሰዎች እንደ ዳዊት አይነቶችን ነው። በፊቱ መመላለስን የሚያውቁ። ዛሬ እግዚአብሔርን ጠይቃችሁ ትልቅ ነገር ሊያረግላችሁ ይችላል። ግን ያ ማለት ለፍጻሜ ይሆናል ማለት አይደለም። እግዚአብሔር ትናንት የሌለው አምላክ ነው። ነገ የሌለው አምላክ ነው። ዛሬ የሌለው አምላክ ነው። ብዙዎች ግን ያንን ካለማወቅ
አቲቲዩዳቸውን ያስተካክላሉ። ወደ እግዚአብሔር ሲመጡ እግዚአብሔር የሚፈልገውን አይነት ሰው ሆነው ይመጣሉ። እግዚአብሔር ማህሪ አምላክ ስለሆነ ነው እንጂ ነገ የምትሆኑትን ያቃል። በረከትን ስትለምኑት ነገ ከበረከት በኋላ የምትሆኑትን ያቃል። ዛሬ ግን በረከትን ለመለመን ተሰብረን መተን ሊሆን ይችላል። ቅባትና ጸጋን ስንለምነው ተሰብረን መተን ሀምብል ሆነን መተን ሊሆን ይችላል። ግን እግዚአብሔር ከዛ በኋላ የሚመጣውን ያቃል። ምክንያቱም በሱ ዘንድ ነገ የለም፣ በሱ ዘንድ ዛሬ የለም፣ በሱ ዘንድ ትናንት የለም። ሰው ታሞ እግዚአብሔርን ፈውስ ለመለመን ሲመጣ ያለቀሰ ይመጣል። ግን እግዚአብሔር ከፈውሱ በኋላ ያለውን ይመለከታል። ያንን ሰው ቢፈውሰውም ግን ፈውሱ የጸና ስለመሆኑ ምንም ዋስትና የለውም። ያንን ሰው ቢባርከውም በረከቱ የጸና ስለመሆኑ ምንም ዋስትና የለውም። ያንን ሰው ቢያደርግለትም እግዚአብሔር የሰጠው ነገር በህይወቱ ዘላቂ ሆኖ እንደሚኖር ምንም ዋስትና የለውም። ጾማችሁ ታቃላችሁ እግዚአብሔር አንድ ነገር እንዲያደርግላችሁ። በጾም ጊዜ ልባችሁ ይሰበራል። ሌላው ሌላው መሻታችሁ ሁሉ ይጠፋል፣ ይቀዘቅዛል። ያ ከሆነ በኋላ ግን ብሬክ ባረጋችሁባት ማግስት ይመለሳል፣ የድሮ ይመለሳል። እግዚአብሔር ሲሰጥ ግን ያንንም ያየ ነው የሚሰጠው። ያ ማለት ከእግዚአብሔር መቀበል ፍጻሜ ነው ማለት አይደለም። እግዚአብሔር አንድ ነገር አይደለም። እግዚአብሔር ልጅ ሰጣችሁ ማለት የዛ ልጅ ከዛ ልጅ ጋር ያላችሁ ማለት የዛ በረከት ዘላቂነት ጥያቄ ውስጥ አይገባም ማለት አይደለም። ለዛ ነው ሰዎች ከእግዚአብሔር ልጅን ተቀብለው ግን ስቲል መጨረሻ ላይ ያ ለፍጻሜ የማይሆነው ለዛ ነው። በረከታቸውን የማያጣጥሙት ለዛ ነው። እግዚአብሔር ፈውሷቸው ያ ፈውስ ዘላቂ የማይሆነው ለዛ ነው። እስቲ እግዚአብሔር ነገን ያያል በሉ እስቲ። ለትንሽ ደቂቃ ይሄንን አንሰላስሉት። ዛሬ እግዚአብሔር ልጠይቁ እዚህ መጣችኋል። ነገ ምንድን ነው ምን ትሆኑት? ያ ማለት እግዚአብሔር ነገ እኮ ከሌለው ነገን ያቃል። ነገሩን አድርጎት ለምሳሌ እግዚአብሔር ባርከኝ አልኩት። ከባረከኝ በኋላ በኃጢአት ልጠፋ እችላለሁ። ግን እግዚአብሔር ስጠፋ አይቶኛል። ዛሬ እግዚአብሔር እኔን ሳይባርከኝ ግን ስጠፋ አይቶኛል። ስወድቅ አይቶኛል። ምናልባትም በሰጠኝ በረከት ደግሞ ለዘላለምም እስከ መጨረሻው ድረስ ጠፍቼ ስኖር አይቶኛል። እግዚአብሔርን ለምኜዋለሁ፣ ጠይቄዋለሁ። ዛሬ በተስተካከለ አቲቲዩድ ወደ እግዚአብሔር መጥቻለሁ። በምን አይነት አቲቲዩድ? እግዚአብሔር ከባረከኝ ላንተ ኖራለሁ፣ ለክብርህ ኖራለሁ እያልኩት ነው። ተስተካክዬ መጥቻለሁ። እግዚአብሔርን የሚሸውድ የሚመስል አኳኳን አለኝ። እግዚአብሔርን የሚያስደስት የሚመስል፣ እግዚአብሔርን የሚያሳምን ኮንቪንስ የሚያደርግ ይሄንን ሰውማ ብሰጠው ነገ እንደዚያ አያደርግበትም። ይሄንን ሰው ብፈውሰው መራመድ ማልችል ከሆነ እንዲራመድ ባደርገው ነገር በፈወስኩት እንደዚህ እንደዚህ አያደርግም። ትዳር ብሰጠው በትዳሩ እንደዚህ እንደዚህ አያደርግም። ጸጋን ብሰጠው ቅባትን ብሰጠው ያንን ተጠቅሞ እንደዚህ አይነት ነገርን አያደርግም የሚያስብል አቲቲዩድ ይዘን እንመጣለን። ግን እግዚአብሔር ከዛ በኋላ ያለውን ይመለከታል። አሹራንሱ ምንድን ነው? በእግዚአብሔር ፊት መመላለስ። እስቲ በፊቱ መመላለስ በሉ እስቲ። ቸር ስለሆነ እግዚአብሔር ያደርገዋል። በፊቱ መመላለስን ግን የሚያቀሰው በበረከት ለዘላለም ይኖራል፣ በበረከቱ ይጸናል። ዛሬ በዚህ ስፍራ ያላችሁ ሰዎች እግዚአብሔር እየተናገረ ያለው ይሄንን ነው። ይሄ እግዚአብሔር ድምጽ ነው። ዛሬ እንዴት ወደዚህ ይዟችሁ መጥቶ ሊሆን ይችላል? ጥያቄ ወደዚህ ይዟችሁ መጥቶ ሊሆን ይችላል። ግን ዛሬ በፊቱ ለመታየት ወስኑ፣ በፊቱ ለመመላለስ ወስኑ፣ በፈቃዱ ለመኖር ወስኑ። ዛሬ እግዚአብሔር የሚያደርግላችሁ ነገር ለዘላለም ከእናንተ ጋር ይኖራል። ትናንት እግዚአብሔርን ጠይቃችሁት ሆኖላችሁ ዛሬ ተመለሳችሁ መጠየቁበት ሪዝን ሆኖ ሊሆን ይችላል። ትናንት ተፈውሳችሁ ዛሬ በዛው ተመሳሳይ ችግር እግዚአብሔርን እየለመናችሁት ሊሆን ይችላል። እንዲያውም የበለጠ ኮንፊዥን ነው ለዮሳችሁ ይዞ መጥቶ እንደ እግዚአብሔር ፈውሶኝ እንዴት ዛሬ በዚህ ይኖራለሁ? እግዚአብሔር ራሱ ትዳር ሰጥቶኝ፣ እግዚአብሔር ራሱ ስራ ሰጥቶኝ፣ በረከት ሰጥቶኝ፣ ይሄንን እድል ከፍቶልኝ ለምን በዚሁ እንደገና እርግማን ወደ ህይወቴ ይመጣል? ይሄው ተመሳሳይ ትዳር እንዴት የለቅሶኝ ምክንያት ይሆናል? ይሄው ተመሳሳይ የሰጠኝ ነገር ልጄ እንዴት የለቅሶኝ ምክንያት ይሆናል? እንዴት የጥያቄ ምክንያት ይሆናል?
እግዚአብሔር የሰጠኝ አይደለም ብላችሁ ከጠየቃችሁ ዛሬ በፊቱ ለመመላለስ ወስኑ። ከእንግዲህ ከእግዚአብሔር የምትቀበሉት ነገር ለህይወት ዘመናችሁ ይጸና ይሆናል። መልሱ ዛጋር ነው። መልሱ ዛጋር ነው። ዛሬ ስለምትጠይቁት አይደለም፣ ዛሬ ስለሚሆንላችሁ አይደለም። ከእንግዲህ በፊቱ ለመመላለስ ከወሰናችሁ ግን ለዘላለም ያ ነገር ከደጃችሁ አይወሰድም። ይሄንን የምናገረው በውስጤ የተሰማኝ ስለሆነ ነው። ዛሬ በዚህ ጥያቄ ያለ አንድ ነፍስ ሊኖር ይችላል። ትናንት እግዚአብሔር የሰጠኝ እንዴት ዛሬ የለቅሶ ምክንያት ሆነ? በዚህ ዘመን ታቃላችሁ አይደለም ሰዎች ወደ ትዳር ይገባሉ፣ ከዛ እግዚአብሔርን ያመሰግኑበታል፣ ከዛ ከተንሽ ወራት በኋላ መጥተው ይጠይቃሉ እንዴት እግዚአብሔር የሰጠኝ በረከት የለቅሶ ምክንያት ይሆንብኛል? እንዴ በረከት የተቀበልኩ መስሎኝ ነበር ግን ሌላ አንድ ችግር ነው የተቀበልኩት። እኔማ አንድ ረፍት እግዚአብሔር የሰጠኝ መስሎኝ ነበር ግን አንድ የለቅሶ ምክንያት አንድ ፕሬየር ፖይንት ጨመረልኝ ብለው የሚያስቡ ሰዎች ይመጣሉ። ከዛ በኋላ በጥያቄ ይመጣሉ። የጸሎት ርስቅ ይዤ ቀርቤ እግዚአብሔር አንስቶልኝ ሳይሆን አሁን የበለጠ የጸሎት ርስ ሆነብኝ። ትናንት እግዚአብሔር ፈውሷችሁ ዛሬ በዛው ጥያቄ እግዚአብሔር ጋር ከመጣችሁ በኋላ ኮንፊዥን በህይወታችሁ ፈጥሮ ሊሆን ይችላል። ግን ዛሬ እግዚአብሔር የሚናገረው በፊቴ መመላለስ ጀምሩ፣ ለዘላለም በበረከት ትኖራላችሁ፣ ከእንግዲህ አይወሰድባችሁም። እግዚአብሔር የሚጠብቀው ይሄንን ነው። በፊቱ የሚመላለሱን ሰዎች ይፈልጋል። በፊቱ የሚመላለሱን ሰዎች እንደራሳቸው ፍቃድ የሚሄዱ ሳይሆን መጽሐፍ እንደሚናገረው በክርስቶስ ኢየሱስ ባለው የህይወት መንፈስ ህግ የሚመላለሱን ሰዎች ይፈልጋል። ምን አይነት ህግ ነው ይሄ ህግ? እግዚአብሔር ቃል እንደገና እንደሚናገረው ኃጢአትንና ዓለማዊ ምኞትን ክደን የምንኖርበት ነው። በዚህ ዘመን እስቲ በዚህ ዘመን በሉ እስቲ ባሁን ሁኔታ በምትኖርበት ሁኔታ ማለት ነው ባለባችሁ ቻሌንጅ ማለት ነው ኃጢአትና ዓለማዊ ምኞትን ክደን እንድንኖር ምን ይለናል ይላል ያስተምረናል ይላል። ያ ነው የህይወት መንፈስ ህግ። ዛሬ በጌታ በኢየሱስ ስም ብላችሁ በዛ በተቀበላችሁት የህይወት መንፈስ ህግ ተመላለሱ፣ በእግዚአብሔር ፊት ተመላለሱ። ከእንግዲህ ህይወታችሁ ለለቅሶ አይሆንም። ከእንግዲህ ህይወታችሁ ለባርነት አይሆንም። እግዚአብሔር እንደዚህ የሚመላለሱለትን ሰዎች ይፈልጋል። ጸጋን የሰጠው ለዚህ ነው። ድሮ ከህግ በታች ሆነን ህግን ለማድረግ የፈጸምን ኖረናል። ዛሬ ግን እግዚአብሔር ጸጋን ኢንትሮዲስ ያደርግ ህግን ስለሻር አይደለም፣ ነገር ግን ከጸጋ በታች ሆነን ከህግ በላይ ሆነን እግዚአብሔር የሚፈልገውን ህይወት የምንኖርበትን በፊቱ መመላለስ የምንችልበትን ብቃት ሰጥቶናል። ህግንማ እግዚአብሔር ቢሽረው ዛሬ መግደል ይቻል ነበር፣ ዛሬ መዘሞት ይቻል ነበር፣ ዛሬ መዋሸት ይቻል ነበር። ግን እግዚአብሔር ኢንትሮዲስ ያደረገው ጸጋ ግን በፈቃዱ ሁሉ ጊዜ የምንመላለስበትን ጸጋ ሰጥቶናል። በክርስቶስ ኢየሱስ ባለው የህይወት መንፈስ ህግ መመላለስ ዛሬ ወደዛ ህይወት ተመለሱ። ከዚህ በፊት ኖራችሁ ግን ከዛ ይጠፋችሁ ካላችሁ፣ በህይወታችሁ ወደ ኮንፊዥን የገባችሁ ጥያቄ ውስጥ ያላችሁ ካላችሁ፣ እግዚአብሔር በእውነት ረሳኝ ማለት ነው፣ እግዚአብሔር በእውነት አይፈልገኝም ማለት ነው፣ ትናንትና እንደዚህ አይነት ህይወት ነበርኝ፣ ዛሬ ያ ሁሉ ከኔ ተወስዷል፣ ትናንት በውስጥ የነበረ ሰላም ዛሬ ከህይወቴ ተወስዷል፣ ጌታን በተቀበልኩ ጊዜ ያገኘሁት ነገር ዛሬ ከህይወቴ ተወስዷል። ወገኖቼ ጌታን መቀበል ራሱ የዛ ዋስትና አይደለም። ሰዎች ከጌታ ጋር ተገናኝተው ታስተውሳላችሁ አይደል? ኢቭን ሰለሞንን 3 ጊዜ ተገለጠለትን ይላል። 3 ጊዜ ተገለጠለት ጌታን አይተውት ከጌታ ጋር ተገናኝተው ወደ ህይወታቸው ሰላም መጥቶ መረጋጋት መጥቶ ህይወታቸው ትርጉም አግኝቶ መኖር ጀመረው። ያ ከነሱ ይወሰድባቸዋል። ጌታን መቀበል በእግዚአብሔር ፊት የመመላለስ ዋስትና አይደለም። በእግዚአብሔር ፍቃድ ውስጥ መኖር ማለት አይደለም። ጌታን መቀበል የህይወታችን አንድ ዲሲዥን ነው። ትልቅ ዋጋ ያለው ግን ደግሞ መቀጠል የሚፈልግ ዲሲዥን ነው። ዛሬ በዛ ህይወት ኖራችሁ ግን ወደዚህ የተመለሳችሁ ሰዎች ካላችሁ እግዚአብሔር በእውነት እየተናገራችሁ ነው፣ ወደ ፈቃዱ ክልል ተመለሱ። የዛን ጊዜ ያ ሰላም እንደገና ይመለሳል። እግዚአብሔር ስለተዋችሁ አይደለም፣ ግን ህይወታችሁ አውቶኖመስ የሆነበትን ካወጣችሁ እግዚአብሔር በእውነት እንደገና በሰላም ወደ ህይወታችሁ ይመለሳል። እግዚአብሔር እንደገና በበረከት ወደ ህይወታችሁ ይመለሳል። ክብር ለጌታ ይሁን። እግዚአብሔር ከእንደዚህ አይነት ሰዎች ጋር
በረከቱን ያጸናል ህይወቱን ያጸናል ታስተውሳላችሁ አረለ ስለ ሳሙኤል መጽሐፍ ቅዱስ ሲመሰክር ምን ይላል ድምጹ ከምን እስከ ምን የሚሰማ ይላል ከዳን እስከ በርሳቤ ድረስ የሚሰማ ከጫፍ እስከ ጫፍ የሚሰማ በእስራኤል እግዚአብሔር ያከበረው ሳሙኤልን አይነት ነብይ ነው ሌሎች ብዙ ነቢያት ነበሩ ብዙ ነቢያት ነበሩ እግዚአብሔር ቀብቷቸዋል አሁን ቀብቷቸዋል ግን በፊቱ መመላለስን የማያውቁ ነበሩ ብዙ ነገስታት ነበሩ ግን በፊቱ መመላለስ የሚያቀን ዳዊትን ብቻ እግዚአብሔር አከበረው ብዙ አባቶች አሉ እንደምታውቁት በነገራችን ላይ አብርሃም ብቻ አይደለም አባቴ ነበረው የብዙ ነገድ አባቶች አሉ ግን ዛሬ ነገዳቸው የት እንዳለ ማይታወቅ አብርሃም በወጣ ጊዜ ታስተውሳላችሁ ሌዊ ነበር ማሶሪ ሎጥ ነበር ግን እግዚአብሔር ቃል ኪዳኑን ያጸናው በአብርሃም ቤት ነው በፊቱ መመላለስን በሚያቀ ከአባቶች መሃል እግዚአብሔር ለዘላለም ያጸናው አብርሃምን ነው ከነገስታት መሃል ለዘላለም ያጸናው እግዚአብሔር ዳዊትን ነው ከነቢያት መሃል ያጸናው እግዚአብሔር እስከመጨረሻው ድረስ ያቆመው ያከበረው ማንን ነበር ሳሙኤልን ነበር ካህናት ነበሩ እንደነ ኤሊ አይነት ግን በእግዚአብሔር ፊት መመላለስ የሚባለው ነገር በቤታቸው እንግዳ የሆነ እግዚአብሔር እንደሚያይ የማያውቁ ማለት ነው እግዚአብሔር እንደሚመረመር የማያውቁ ያንን በአምሮ የሚያውቁ ግን በዛ የማይመላለሱ ነበሩ ዛሬ እግዚአብሔር እየተናገረ ያለው ወደዚህ ፈቃድ ስትመለሱ ዛሬ ወደ እግዚአብሔር ለሚመለስ ነፍስ ግን እግዚአብሔር እንደገና ወደነስተ ይመለሳል ይህ ወር የምንወራችን ነው መሰንብያን የማደስ ወራችን ነው በወሩ መጀመሪያ እግዚአብሔር ሲናገር ምን አለን ወደ እኔ ብትመለሱ እኔ ወደ እናንተ መለሳለሁ መሰውያን ብታድሱልኝ እኔ ደግሞ ቤታችሁን አድሳለሁ በዚህ ወር እግዚአብሔር ሊታደገን የወደደ ጊዜ ነው ዛሬ በእውነት ወደ እግዚአብሔር የሚመለስ ሰው ካለ እግዚአብሔር እንደገና ወደ ቤታችሁ ይመለሳል ከቤቴ የተወሰደ የምትሉት ነገር በእውነት እግዚአብሔር እንደገና ይመልስላችኋል ከዚህ የተነሳ ነው ለቤታችሁ ሲዝን የሚሆነው ለአገልግሎታችሁ አዲስ ሲዝን የሚሆነው ከዚህ የተነሳ ነው በፈቃዱ መመላለስ ስትጀምሩ በፊቱ ለመመላለስ ስትወስኑ ከዚህ በፊት ከእግዚአብሔር ፈቃድ ወጣችሁ የተመላለሳችሁበትን ጊዜ እግዚአብሔር ይዘጋዋል የሰው ልጅ ከዛ ፈቃድ ወጥቶ ለመኖር ወሰነ በአዳምና ሔዋን ውክልና ከዛ ፈቃድ እንውጣ ብለን ወሰነን አዳምና ሔዋን አይደሉም ያንን የወሰኑት ሰው ነው የወሰነው ከዚህ ፈቃድ ምን እንበል እንውጣ ለዘመናት ተቀበዝባሽ ሆኖ የኖረው ከዛ የተነሳ ነው ግን መጨረሻ እግዚአብሔር ወደዛ ሲመልሰው ግን ለዘላለም የሚሆንን በረከት አመጣለን በክርስቶስ ኢየሱስ ለዘላለም የሚሆንን በረከት አመጣለን ዛሬ አንድ ውሳኔን እግዚአብሔር ይፈልጋል አንድ ውሳኔን ያ ውሳኔ ህይወታችንን የሚያጸና ውሳኔ ነው ያ ውሳኔ የዛሬውን መጎብኘታችንን የሚያጸና ውሳኔ ነው እግዚአብሔር በመህረቱ ቢፈውሳችሁ መልካም ነው ግን ያ በህይወታችሁ ሊጸና ያስፈልጋል እግዚአብሔር መልካም ነገር ቢያደርግላችሁ መልካም ነው ግን በህይወታችሁ ሊጸና ያስፈልጋል ዛሬ እግዚአብሔር ወደኛ የመጣው እንደከዚህ በፊቱ በማስተገሻ እንድንኖር አይደለም ግን በህይወታችሁ የሚጸና አንዳች ነገር ዛሬ እንዲተከልላችሁ ይፈልጋል በዚህ ወር አንድ የሚጸና ነገር እንዲተከልላችሁ ይፈልጋል ሲዝን የሚለወጠው ከዛ የተነሳ ነው ወቅት የሚቀየረው ከዛ የተነሳ ነው የሚያምን ሰው ካለ ያንን ወቅት ደግሞ ለትውልዱ ያወርሳል ዛሬ በእውነት ወደ እግዚአብሔር በዚህ የምትመለሱ ከሆነ እግዚአብሔር እንደገና ማስታወሻ በሌለው መንገድ እግዚአብሔር መዝጋት ይችላል ማስታወሻ በሌለው መንገድ እግዚአብሔር መዝጋት ይችላል ከፈቃደው ወጣችሁ የተመላለሳችሁበትን ህይወታችሁ በደዌ የተመታበትን የተሰቃያችሁበትን ያለቀሳችሁበትን ጊዜ እግዚአብሔር ማስታወሻ በሌለው መንገድ መዝጋት ይችላል ክብር ለጌታ ይሁን ጠይቁት ጌታን ያንን በውስጣችሁ ጠይቁት ዛሬ በፊት ለመመላለስ ወስናለሁ ዛሬ ወደ ፈቃደ ለመመለስ ወስናለሁ ከእንግዲህ የህይወቴ ይጣፋንታ እንዲወሰድ አልፈልግም ከእንግዲህ የህይወቴ ጣፋንታ እንዲወሰድ አልፈልግም እግዚአብሔር አገልግሎትን ሰጥቶኝ ያ አገልግሎት ከኔ እንዲወሰድ አልፈልግም ዛሬ እግዚአብሔርን የመለመንኩት ነገርን ሰጥተኝ ነገ ደግሞ ከኔ እንዲወሰድ አልፈልግም የሆነ ነገር አሲዘኝ ከዚህ ወራ ድሮፕ ማድረግ አልፈልግም
ዛሬ ይሄን እግዚአብሔር የሚናገሩ ድሮፕ ያረጋችሁ ለመጣችሁ ሰዎች ነው። አገልግሎትን ይዛችሁ ድሮፕ ላደረጋችሁ፣ ትዳርን ይዛችሁ ድሮፕ ላደረጋችሁ፣ አንድን ህይወት ህይወት ነው ብላችሁ ይዛችሁ ከዛ በኋላ ድሮፕ ላደረጋችሁ፣ ዛሬ በፊቱ መመላለስ ስትጀምሩ ለዛ ውሳኔ ስታደርጉ ግን እግዚአብሔር ለአብርሃም እንደተናገረው ቃል ኪዳኔን በቤትህ አጸናለሁ፣ ቃል ኪዳኔን በአገልግሎታችሁ አጸናለሁ፣ ቃል ኪዳኔን በትዳራችሁ አጸናለሁ፣ ያን ኮንፈርሜሽን እግዚአብሔር ይሰጣችኋል። እግዚአብሔር ኤልሻዳይ የሚሆንበትን ክልል ትለማመዳላችሁ። ኤልሻዳይ የሚሆንበትን እግዚአብሔር ኤልሻዳይ በሚሆንበት ክልል በሽታ የለም። እግዚአብሔር ኤልሻዳይ በሚሆንበት ክልል እንዴት የሚል ጥያቄ የለም። እግዚአብሔር ኤልሻዳይ ሆኖ በሚሰራበት ክልል ለቅሶ የለም፣ ሐዘን የለም፣ ግራ መጋባት የለም። ኤልሻዳይ ምን ማለት ነው? ሁሉን የሚችል አምላክ፣ ሁሉን የሚያደርግ አምላክ፣ ሁሉን የሚቆጣጠር አምላክ። ያ ማለት ትዳራችሁን ኤልሻዳይነቱ አሳልፋችሁ ዛሬ ስትሰጡት እግዚአብሔር አንድ ባንድ ያስተካክለዋል። ሁሉን መልካም አድርጎ ይሰራ እግዚአብሔር ትዳራችሁን መልካም አድርጎ እንደገና ይሰራዋል። እግዚአብሔር ፈጣሪ አምላክ ነው። እንደምታውቁት ሁሉን ያበጀው ውብ በሆነ እጁ ነው። ሁሉን የሰራው ፐርፌክት በሆነ እጁ ነው። ትዳራችሁ የፈለገ ተበላሽቶ ቢሆን ዛሬ እግዚአብሔር እንደገና ያድሰዋል፣ ፐርፌክት አድርጎ ይሰራዋል። እግዚአብሔር የሚያድስ አምላክ አይደለም፣ የሚፈጠር አምላክ ነው። ዛሬ የጎደለ ነገር ካለ በሕይወታችሁ እንደገና ይፈጠራል። ጌታን ጠይቁት። በፈቃዱ የምትመላለሱበትን ጸጋ አዘጋጅቷል። በፈቃዱ የምንመላለስበትን ጸጋ አዘጋጅቷል። እንደገና መስራት የሚችል አምላክ ነው። ተነሱና በዚህ እንጸልያለን። ዛሬ ከዚህ ተነሳ የእግዚአብሔርን ኤልሻዳይነት ለማመዳላችሁ። ከዚህ ተነሳ የእግዚአብሔርን ኤልሻዳይነት ለማመዳላችሁ። ፈውስ በዛ ክልል ውስጥ ነው ያለው። ነጻነት በዛ ክልል ውስጥ ነው ያለው። በረከት በዛ ክልል ውስጥ ነው ያለው። ብሬክ ስሩ በዛ ክልል ውስጥ ነው ያለው። እግዚአብሔር ኤልሻዳይ በሆነበት ክልል ውስጥ ነው ያለው። ዛሬ እግዚአብሔር ወደዛ ክልል ሊመልሳችሁ ወዷል። ከዛ የተነሳ ጥያቄ ሁሉ ከህይወታችሁ ላይ ይነሳል። በፊቴ ተመላለስ። በዛ ክልል ውስጥ ጸሎት ይመለሳል። ምክንያቱም እግዚአብሔር የሚሰማበት ክልል ነው። ድምጻችሁን ከፍ አድርጉና ጌታን ጠይቁት። ይህን ውሳኔ አድርጉ። ዛሬ በፊቱ ለመመላለስ ወስኑ። በፊቱ ለመመላለስ ወስኑ። ከዚህ በፊት እንደ ራሳችሁ ፈቃድ ኖራችሁ ከሆነ ዛሬ እንደሱ ፈቃድ ለመኖር ወስኑ። በእግዚአብሔር ፊት መመላለስ ማለት እግዚአብሔር እየተመለከታችሁ መኖር ማለት ነው። በእግዚአብሔር ኮንሽስነስ መኖር ማለት ነው። ስትወስኑ እግዚአብሔር እንደሚያይ ሆኖ መወሰን፣ ስትጸልዩ እግዚአብሔር እንደሚያይ ሆኖ መጸለይ፣ ስትኖሩ እግዚአብሔር እንደሚያይ ሆኖ መኖር፣ ያንን ነው እግዚአብሔር የሚፈልገው። በሚያደርጉት ነገር ሁሉ የሚመለከቱትን እግዚአብሔር ይፈልጋል። በሚያደርጉት ነገር ሁሉ እሱ የሚያስቡትን እግዚአብሔር ይፈልጋል። እጆቻችሁን አንሱና ጌታን ንገሩት። ዛሬ ጌታ ሆይ በዚህ ፈቃድ እመላለሳለሁ። ኤልሻዳይነት እንድታስታውቀኝ እፈልጋለሁ። ከእንግዲህ በዚህ ፈቃድ ክልልህ እመላለሳለሁ። አንተ በምትፈቅደው ህይወት መኖር እፈልጋለሁ። አንተ በምትፈልገው ህይወት መኖር እፈልጋለሁ። ሃሌሉያ። የተደበቀ ህይወታችሁ ክልል ካለ ዛሬ በእምነት ለእግዚአብሔር አሳልፋችሁ ስጡት። ትዳራችሁን አሳልፋችሁ ስጡት። አገልግሎታችሁን አሳልፋችሁ ስጡት። ስራችሁን አሳልፋችሁ ስጡት። ከዚህ በፊት እናንተ የምትናገሩበት ብቻ የሆነውን፣ እናንተ ብቻ የምታዙበት የሆነውን፣ እናንተ ብቻ የምትሰሩበት የምትወስኑበት የሆነውን ዛሬን ለእግዚአብሔር አሳልፋችሁ ስጡት። ጌታ ሆይ በዚህ ህይወቴ ክፍል አንተ ግባበት። እኔ እስከ ዛሬ እዚያው አልቻልኩትም። እኔ እስከ ዛሬ እዚያው አልቀየርኩትም። እኔ እስከ ዛሬ እዚያው በእጄ ላይ ሞቶብኛል። ግን ዛሬ ይህንን ለታመነ እጅ አሳልፌ እሰጣለሁ። ያስኩትን ሁሉ ለታመነ እጅ አሳልፌ እሰጣለሁ። በህይወት እንደገና ግባበት። የህይወት እስትንፋስ እንደገና ወደዚህ ይግባበት። በእምነት ይህንን ጸሎት አብራችሁ ጸልዩ። አሳልፋችሁ ስጡት። ጌታ ሆይ ዛሬ አሳልፌ እሰጣለሁ። በእጄ ያስኩትን ሁሉ አሳልፌ እሰጣለሁ። እስከ ዛሬ ሰሬንደር ያላረግኩበትን የህይወቴን ክፍል ሰሬንደር አደርጋለሁ። ሰሬንደር ያላደርግኩበትን
አሳልፈ ያልሰጠውትን የህይወቴን ክፍል ዛሬ አሳልፈ እሰጣለሁ እጅ ያልሰጠውበትን እስከዛሬ ድረስ የራሴ ብቻ ብዬ ያስኩትን በእኔነት ያስኩትን በትቢት ያስኩትን ዛሬ እንደገና ከፍቼ እሰጣለሁ አንተ እንደወደድክ ስራው አንተ እንደፈለክ አድርገህ ስራው ድምጻችሁን ከፍ አድርጉና ጠይቁስ እግዚአብሔር እንደወደደ አድርጎ መስራት ይችላል ውብ አድርጎ እግዚአብሔር መስራት ይችላል በእናንተ እጅ ቆይቶ የተበላሸውን እግዚአብሔር ውብ አድርጎ መስራት ይችላል እግዚአብሔር ማደስ አይደለም እንደገና ማዘጋጀት ይችላል የተበላሸባችሁ ነገር ካለ ዛሬ አሳልፋችሁ ስጡት እግዚአብሔር ማደስ አይደለም እንደገና ይሰራዋል አዲስ ያደርጋዋል አዲስ ያደርጋዋል ልክ መጀመሪያ እንደነበረ አዲስ ያደርጋዋል ሃሌሉያ ዛሬ በጌታ በኢየሱስ ስም ኢየሱስ አዲስ ኢየሱስ ስለላለው ወለተለት ከመቆም ኢየሱስ በረከት ኢየሱስ ኢነ ሁሉም ነገር የሚሆነው ከዚህ ተነሳ ዛሬ ስንጸልይ የምትፈወሱት ከዚህ ተነሳ ዛሬ ስንጸልይ የምትባረኩት ከዚህ ተነሳ ነው ነጻ የምትወጡት ከዚህ ተነሳ ነው አሳልፋችሁ ስጡት ዛሬ በእናንተ እጄ ነበርውን አሳልፋችሁ ስጡት የዛን ጊዜ ኢሚዲየትሊ እግዚአብሔር ኤልሻዳይ ሲሆንበት ታያላችሁ ያ ማለት ምን ማለት ነው አሁን ስንጸልይ ታማችሁ ከሆነ ስትፈወሱ ታያላችሁ ከዚህ ስትወጡ ተበላሽቶ የነበረ የጥያቄያችሁ ምክንያት የጸሎታችሁ ምክንያት የነበረ ካለ ከዚህ ስትወጡ አዲስ ሆኖ ትመለከቱታላችሁ በእምነት ለእግዚአብሔር አሳልፋችሁ ስጡት ዛሬ በእግዚአብሔር ፈቃድ ለመመላለስ ሰሬንደር አድርጉ ሰሬንደር አድርጉ እጃችሁን አርቱና ይሄንን ጠይቁት ጌታ ሰሬንደር አድርጉ አሳልፋችሁ ስጡ ጌታዊ ህይወቴን አሳልፈ እሰጣለሁ በጄ ያስኩትን አሳልፈ እሰጣለሁ የኔ የምለውን ነገር አሳልፈ እሰጣለሁ የኔ ትዳር የምለውን አሳልፈ እሰጣለሁ የኔ አገልግሎት የሚለውን አሳልፈ እሰጣለሁ ከእንግዲህ አንተ እንደወደድክ እንድትሰራበት ይሁን ከእንግዲህ አንተ እንደፈለክ የምታደርግበት ይሁን ከእንግዲህ አንተ እንደወደድክ የምታዝበት ይሁን የምትቆጣጠረው ይሁን ሃሌሉያ ሌሎቻችን ይሄን እየጸለይን አንድ ጥሪ ደግሞ አደርጋለሁ እስከዛሬ ራሴ የኔ በመለው ህይወት ኖር ያለው እንደመሰለኝ ኖር ያለው እንደገባኝ ወይም እንደፈለኩት ኖር ያለው ዛሬ ግን እግዚአብሔርን ህይወቴን እንዲረከብ ፈልጋለሁ ህይወቴን አሳልፈ መስጠት ፈልጋለሁ ጌታ ወደ ህይወቴ እንዲገባ ህይወቴን እንዲሰጠኝ ከዛም በኋላ ደግሞ እሱ የሚያዘውን ህይወት እሱ የሚቆጣጠረውን ህይወት እሱ የሚገዛበትን ህይወት ሰላም ያለበትን ደስታ ያለበትን ረፍት ያለበትን ህይወት ፈልጋለሁ ግራ መጋባትና ጨለማ ያለበትን እኔም መገዛበትን ሳይሆን ዛሬ ህይወቴን አሳልፈ በመስጠት እግዚአብሔር የሚገዛበትን ህይወት መኖር ፈልጋለሁ እስከዛሬ እንደራሴ ፍቃድ ተመላለሻለሁ ከእንግዲህ ግን እንደሱ ፍቃድ መመላለስ ፈልጋለሁ ጌታን ወደ ህይወቴ በዚህ መልክ መጋበዝ ፈልጋለሁ የምትሉ ሰዎች ወደዚህኑና መጀመሪያ ለእናንተ እንጸልያለን ሌሎቻችሁ ቆሙና ቀድም የጸለየነውን ጸሎት ጸልዩ እነዚህ ሰዎች ወደዚህ ጋብዛለሁ ከዛ መጀመሪያ ከእናንተ ጋር እንጸልያለን ዛሬ ህይወታችሁን ለጌታ ስትሰጡት እሱ ይረከባል ከዚህ በፊት እናንተ ይዛችሁት የኖራችሁት ለቅሶ ሀዘን ምሬት ሰቆቃ ግራ መጋባት ትርጉም የለሽነት የነገሰበት ህይወት ያንን ግን ለጌታ ስታሳልፋችሁ ስትሰጡት እሱ ይረከባል ኤልሻዳይ የሆነው እግዚአብሔር በህይወታችሁ ኤልሻዳይ ይሆናል ህይወታችሁን ያስተካክለዋል ይረከባል እሱ የሚገዛበት ይሆናል የሚናገርበት ይሆናል እናንተን ወደዚህ ጠራለሁ ቶሎ ወደዚህ ኑና መጀመሪያ ከእናንተ ጋር እንጸልያለን እግዚአብሔር ለአብርሃም ምን አለው ቃል ኪዳኔን ካንተ ጋር አጸናለሁ ያ ህይወት ምን አይነት ህይወት ነው እግዚአብሔር የሚያዝበት ህይወት እግዚአብሔር የሚገዛው ህይወት confusion የሚገዛው ህይወት ሳይሆን ለቅሶ የሚገዛው ህይወት ሀዘን የሚገዛው ህይወት ሳይሆን ጨለማ የሚገዛው ህይወት ሳይሆን እግዚአብሔር የሚገዛው ህይወት እግዚአብሔር የሚቆጣጠረው ህይወት እግዚአብሔር ባለበት ሰላም አለ
እግዚአብሔር ባለበት ረፍት አለ ብርሃን አለ ለጌታ ዛሬ ህይወታችሁን አሳልፋችሁ ስትሰጡ የምትጠብቁት ይሄንን ነው የምትቀበሉት ይሄንን ነው ከዚህ በፊት ያለውን ህይወታችሁን እግዚአብሔር ተረክቦ አንድ ነገር አድርጎበት እንዲሰጣችሁ አይደለም ግን ህይወታችሁን ተረክቦ እሱ እንዲገዛበት ነው እሱ እንዲቆጣጠረው ነው የሱ እንዲሆን ነው ዛሬ ወደዚህ ስትመጡ በእናንተ ህይወት መኖር አብቅቶ በሱ ህይወት መኖር ትጀምራላችሁ ሌሎቻችን ደሞ እንጸልያለን ጸልዩ ሌሎቻችሁ በዚህ ጸልዩ በእምነት ጸልዩ ለጌታ አሳልፋችሁ ስጡ ሰሬንደር ያላረጋችሁትን ህይወታችሁን ክፍለ አሳልፋችሁ ስጡ ቀድም እንዳልኩት ከዚህ በፊት በበረከት ኖራችሁ ጌታን ባወቃችሁት ጊዜ በተገናኛችሁት ጊዜ ወደ ህይወታችሁ ሰላም መጥቶ ብርሃን መጥቶ ግን ያንን ዛሬ ሉዝ ካደረጋችሁ ያንን ዛሬ ካጣችሁት ዛሬ ጃችሁን አንሱና ጌታን ጠይቁት ሰሬንደር አድርጉ አሳልፋችሁ ስጡ ህይወታችሁን መልሳችሁ ለእግዚአብሔር እንደገና ሪዴዲኬት አድርጉ የዛን ጊዜ እግዚአብሔር ከእናንተ የተወሰደው ነገር ሁሉ ይመልስላችኋል ሃሌሉያ የመጨረሻ ጥሪ አደርጋለሁ እዚም እዛም ማዳራሽ ያላችሁና ይሄንን የቃል ኪዳን ጸሎት ከእግዚአብሔር ጋር ማድረግ የምትፈልጉ ወደዚህ ጋብዛለሁ ቶሎ ወደዚህ ነው ቶሎ ወደዚህ ነው ዛሬ ይሄንን ውሳኔ አድርጉ ይሄን ውሳኔ ቶሎ ወስኑ ጊዜው እየሄደ ነው ጊዜው እየሄደ ነው ዓለም እንደምታዩት እየሆነ ነው ዓለም እንደምታዩት የጨለማ ግራውንድ እየሆነ ነው በዚህ ዘመን መትረፍ የሚችለው በዚህ ዘመን መልካምን ህይወት መኖር የሚችለው የማይሰርቅ የማይገድል የማይዋሽ አይደለም የማያጠፋ አይደለም መልካም ሆኖ የሚኖር አይደለም የማይዋሽ አይደለም በእውነት በዚህ የጨለማ ዘመን ከዚህ ሁሉ ማምለጥ የሚችለው ከጥፋት ማምለጥ የሚችለው ከጨለማ ማምለጥ የሚችለው ህይወቱን ለእግዚአብሔር አሳልፎ የሰጠ ሰው ብቻ ነው መልካም ሰው አይደለም መልካም ሰው አይደለም የማይዋሽ አይደለም የማይሰርቅ የማይበድል ቅን ፈራጅ ብቻ አይደለም ህይወቱን ለእግዚአብሔር አሳልፎ የማይሰጥ ሰው ከዚህ የጨለማ ጊዜ ሊተርፍ አይችልም ከዚህ የጥፋት ጊዜ ሊተርፍ አይችልም በመጨረሻም ደግሞ ይሄ ሁሉ ሲዘጋ በእግዚአብሔር ፊት መቆም አይችልም ዛሬ ግን ወደዚህ ስትመጡ ህይወታችን እሱ ይረከባል የሱ ህይወት ስለናንተ ይናገራል የናንተ መልካምነት ሳይሆን የሱ ህይወት በእግዚአብሔር ፊት ይታይላችኋል ወደዚህ የመጣችሁት እናንተም ይሄንን ኪዳን ለማድረግ ነው ክብር ለጌታ ይሁን ወደዚህ ስለመጡ ጌታን እናመሰግነዋለን ሃሌሉያ እናንተ ወደዚህም የመጣችሁ ሰዎች ወስናችሁ የመጣችሁት ለዚህ ነው ዛሬ ህይወታችሁን ለሱ ተሰጥታላችሁ እሱ ይረከባል እግዚአብሔር በሚገዛበት ክልል ጨለማ የለም እግዚአብሔር በመድር ላይ በተመረረ ጊዜ ባዘነ ጊዜ ምን አለ ከእንግዲህ ነፍሴ ከሰው ጋር አይኖርም እስከመቼ ድረስ መንፈሴ ከሰው ልጅ ጋር ይኖራል ብሎ እግዚአብሔር ያንን መንፈሱን ከሰው ለየ ያን በለየ ጊዜ ሰው ከእግዚአብሔር ፊት ሙሉ ለሙሉ ወጣ የሰላም ምክንያት የሆነ እግዚአብሔር መንፈስ ከሰው ተወሰደ የብርሃን ምክንያት የነበረው ከሰው ተወሰደ ብርሃኑ ተወሰደ ሰላሙ ተወሰደ ፍጻሜው ተወሰደበት ከዛ ተቀበዝባጅ ሆኖ ኖረ በጨለማ ተመላለሰ ዛሬ ወደዚህ ስትመጡ ህይወታችሁን ለእግዚአብሔር ልታስረክቡ ነው የመጣችሁት የዛን ጊዜ እግዚአብሔር ይረከባል ከዛ በኋላ ይሄ መንፈስ በህይወታችሁ እንደገና ይታደሳል የብርሃን ምክንያት የሆነው ብርሃን የሆነው ሰላምን ወደ ህይወታችሁ ይዘ ይመጣው በምንም ምክንያት ሳይሆን ግን ጀስት እግዚአብሔር በመኖሩ ብቻ በሰላም መኖር ትጀምራላችሁ ለምን የእግዚአብሔር መንፈስ የሰላም መንፈስ ነው አሹራንስን የሚሰጥ መንፈስ ነው እንደማትጠፉ አሹራንስን የሚሰጥ መንፈስ ነው እንደማትሞቱ አሹራንስን የሚሰጥ መንፈስ ነው ዛሬ ወደዚህ የመጣችሁት ለሌላ ለምንም ጸሎት ሳይሆን ይሄንን ኪዳን ለማድረግ ነው ህይወታችሁን ለሱ ልትሰጡት
براساتشو فكاد أسالفاتشو لتساتوت السودة مو بملكامنتو بمهاري نتو ينانتان هيوت للركام سلازي قدزي سلامت أتشو إكزابير نامسكنا لن كباستر أوميغا إك الكيدان انتقلو تاررقال لاتشو كزابر انتقلان هاليلو هاليلو هاليلويا كبر لغيتا يهون جبجباتشو دسي ميلوز عين سوا يدلم ندغن اسكي لغيتا هاليلويا Hallelujah, Hallelujah. Aun besamat zan talak desta hunwal. Nantam destonyo chkawanachun daganat chabchaba na elta. Hallelujah, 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 Hallelujah. Kabul lagi taihun. Nante zimat achu ni melun. Kini boalat ralachu. Ki jo chachu wade samayamlak. جو تشاچون انسولت تشاچون جاچون دانساچون يميلون تلالاچو اغزابير هوي امسغناحلو لاني مهرت سلبزالني طبقا سلبزالني سلرداهني زاري ودي بيت اندمطا سلادركني امسغناحلو املاكي هوي اني حاطياتنيا نني እኔ በደለኛ ነኝ አሳዝኛለሁ በድያለሁ ዛሬ ይቅር እንድትለኝ እለምናለሁ ስለኔ ኃጢአት በመስቀል ላይ ደሙን ባፈሰሰልኝ በልጅ በኢየሱስ ደም እንድታጥበኝ እንድትቀድሰኝ እለምናለሁ እግዚአብሔር ሆይ ልጅህን ኢየሱስ ክርስቶስን كازي ساعت جمرو يهيوتي آدان مدحانيت جيتا نغوس آدرگي آهون بفق آده شمي حلو جيتا يسوس يني آدان ينه جيتا يسوس يني نغوس نه جيتا يسوس يني جيتا نه أمسقنا حلو عالمن كجالو سيطان كجالو سراون هلو كجالو جيتا هوي اهون لجهارجه سلتك ابلكن امسقن هالو بجيتا بيسوس سم امين هاليلويا